ጉቦ የተቀበለ አንድ የሰራ ላፊን እጅ ከፈንጂዞ ምርመራ ያጣራ መሆኑን የአዲስ አበባ ፖሊስ ገለጸ። መንግስት የጀመረው የጸረ ሙስና ትግል ስኬታማ እንዲሆን የህብረተሰቡ ሚና ወሳኝ መሆኑ ተገልጿል። በአዲስ ከተማ ክፍለ ከተማ የወረዳ 5 ቤቶች ኃላፊ ሆነው አቶ ኢዶሳ ለሚያሳ ጉቦ ሲቀበል እጅ ከፈንጂ ተያዘው ዳር 29 ቀን 2015 ዓ.ም ተመረጠ ነው። የሰራ ኃላፊው መኖሪያ ቤታቸውን በዚያው ወረዳ ያደረጉ አንድን ግለሰብ የግል መኖሪያ ቤት እንዳለ መረጃ ደርሶናል ቤቱን ለቀበሌ ማስረከብ አለብህ በማለት 50 ሺህ ብር ጉቦ ጠይቆ በ30 ሺህ ብር ከተስማሙና 2 ሺህ ብሩን አስቀድሞ ከተቀበለ በኋላ ቀሪውን 28 ሺህ ብር ሲቀበል እጅ ከፈንጅ መያዙን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ተስፋ ያለማ ተናግረዋል። ለ27 ዓመት የኖሩበት የቀበሌ ቤት ነው። ለ27 ዓመት የኖሩበት የቀበሌ ቤት ቤት ውስጥ ስለማይኖሩበት ቤቱን መልቀቅ አለብዎት፣ ቤቱን ለሌላ ሰው እንሰጣለን አሏቸው። የግል ተበዳይም ቤት ውስጥ እኖራለሁ፣ ቀን ቀን ስራ ነው የምውለው፣ ማታ እየመጣው ቤት ውስጥ እኖራለሁ፣ አልፎ አልፎ ደግሞ የጤና ችግር ስላለብኝ ልጆች ጋር እየሄድኩ አድራለሁ እንጂ ቤቱ የኔ ነው፣ ሌላ ቤትም የለኝም፣ የቀበሌ ቤትም የለኝም፣ የግል ቤትም የለኝም። እኔ 50 ሺህ ብር ከየት አመጣለሁ? የግል ቤት የለኝም፣ የቀበሌ ቤት ነው። ይሄም ባለመብት ነኝ፣ ውልም አለኝ፣ 2015ም ተዋውያለሁ። ስለዚህ እኔ ይህንን አልከፍልም ይላሉ። አይ ከሌሎች ግብረአበሮቼ ጋር ስለሆነ ለመጨረሻ 30 ሺህ ብር ክፈሉኝ አሉ። 30 ሺህ ብር አልከፍልም አሉ የግል ተበዳዩ። ለአሁን ከፈለግ 2 ሺህ ብር ልስጠ ሲሉ አይ 2 ሺህ ብር አያዋጣም፣ ይህም ቤት ቁልፍ ነው ይሸጠው፣ 200 ሺህ ብር ያዋጥ፣ እኛ እንሸጠዋለን አላቸው። ከዛ ምንድን ነው የምትፈልገው ሲሉ 30 ሺህ ብር ስጡ አለ። እስቲ አስብበታለሁ ሲሉ ቀብድ 2000 ብሩን ያሁን ያዘጋጁትን ቀብድ ይስጡኝ ብሎ በ27 መኖሪያ ቤታቸው 2000 ብሩን ተቀበለ። 30 ሺህ ብር ተነጋገሩ። የቀረውን 28 ሺህ ብር ለሐሙስ አዘጋጁልኝ አላቸው። ከዛ እሳቸውም እሺ አዘጋጃለሁ ለሐሙስ አሉ። እሳቸውም ለሚመለከተው ክፍል ጋር ተነጋግረው ወደኛ መጡ፣ ጥቆማ ሰጡ። በ29 ብሩን ሊቀበል መኖሪያ ቤታቸው በአዲስ ከተማ ክፍለ ከተማ ወረዳ 5 ቀበሌ 1920 ልዩ ቦታው አዲሱ ሚካኤል አካባቢ መኖሪያ ቤታቸው ድረስ መጥቶ 28 ሺህ ብሩን ሲቀበል እጅ ከፍንጅ ሊያስችሏል። መንግስት የጀመረውን የጸረ ሙስና ትግል ስኬታማ እንዲሆን የህብረተሰቡ ሚና ወሳኝ መሆኑን ዋና ኢንስፔክተር ተስፋ ገልጸው ህብረተሰቡ ጥቆማ በመስጠት እያደረገ ያለውን ተሳትፎ አጠናክሮ ሊቀጥል ይገባል ብለዋል። ስራችንም በአግባቡም ለመስራት ቁርጠኛ ሆነን እየታገልን ነው። ህብረተሰቡ የሚጠቁመው ለፖሊስ የሚያደርገው ነገር ወዲያው ውጤት ላይ ሲደረስለት እያየ እየረካ ለካ ይሄ ስራ ይሰራልኛል እኔም ብሎ እያመነ ነው ያለው። ብዙ ስራዎች እየጠቆመ እየተያዘ እየተሰራ ነው። ህዝቡም የሚያደርገውን ጥቆማ አጠናክሮ መቀጠል አለበት ነው።